Addis Asrasan'ın Savaste. በዛሬው የአዲስ ራስ 879 ዝጦማር ዝግጅታችን ብርሃን ዘኢትዮጵያ እቴጌጣይቱ በኢትዮጵያ ፖለቲካ ስልጣን ትልቅ ቦታ የነበራቸው ሲሆን በተለይ አልግባባ የሚሉ መኳንንቶችን በማስተረቅ ይታወቃሉ። እቴጌጣይቱ ጦርነት እንዲቀርብ ማለት ለራስ ሚካኤልና ለራስ ወሌ የላኩትን ሁለት አስገራሚ አሳዛኝ ጦማሮች እናቀርባለን። እቴጌ በጦማራቸው እንዲህ አሉ። የተላከ ከእቴጌጣይቱ ብርሃን ዘኢትዮጵያ ይድረስ ከራስ ሚካኤል ወንድሜ እንዴት ሰንብተሃል? እኔ ይህን ያህል ዘመን ገዝቼ አጼ ምኒልክ ሲታመሙ ቢከፋኝም እንደምንም ብሆን ግድ የለኝም ደስታዬ ነው እንጂ እንኳን አጼ ምኒልክ እንዲሆነው ወትሮም ኢየሩሳሌምን እንደምመኝ አንተም ታውቃለህ። አሁንም ፈረንጆች እንዳይስቁባችሁና አገራችን እንዳይመለከቱት እናንተ ወንድማማቾች ተፋቅራችሁ ደህና ብትሆኑ ነው እንጂ የምወደው የኔው የሚጎዳ ነገር የለበትም። እንደ ወትሮም ቻይነህና እንደ ቀድሞች አለው። እኔም ደግሞ ኢያሱ እንዳይገዛ መንግስቱም እንዲበላሽ አድርጌ እንደሆነ በመካከላችን ያለ ሕያው እግዚአብሔር ያውቃል ምስክር ይሁን። እኔ ኢያሱን ለኔ እግዚአብሔር የሰጠኝ ልጄ ብቻ ነው እያሉ በሆዴ ትምክት አድሮብኝ ነበር እንጂ ያንተ ልጅ ብቻ መሆኑን አላውቀው ነበር። እኔ እንደምንም ባደርገው በሱ ነገር ይከፋል ማለት አሳብ አልነበረኝም። አንተም ትጠረጥረኛለህ ብዬ በልቦናዬ አሳብ አልገባበትም ነበር። ዳሩ ግን ሁሉም ነገር እግዚአብሔር ይግለጠው። ደግሞስ የ12 ዓመትና የ6 ዓመት ልጆች ማጋበታችን እንድትፋቀሩና እንድትተማመኑ ብለን እንጂ እነሱ ዛሬ ንብረት ይዛሉ ብለን አይደለም። ይህንን ከመካከላችሁ የገባውን ሰይጣን ክፉን እንዲሰብር አድርጉት። አደራህን ወንድሜ በምትወዳት በእግዝእትነ ማርያም በተቀበልከው በስጋው ደሙ ነገሩን ታገሰው። ደግሞ በእኛው ዘመን አጤ ቴዎድሮስን፣ አጤ ተክለ ጊዮርጊስን፣ አጤ ዮሐንስን አሳልፈን ደግሞ ዛሬ አራተኛ መንግስት አጤ ምኒልክ እንዲሆነው ደክመው ተኙ። ያ የምታውቀው እንደ እሳት የሚገላመጠው ቤት ዛሬ መበረዱንና መቀዝቀዙን አሽከርህ ይነግርሃል። ሁሉም እንዲህ የሆነ ነው የሚያልፍ። እናንተ ሁለታችሁ ሽማግሌዎች ስትቀሩ ጊዜ የእናንተ መቃየም ዓለሙን ያሳዝናል። ከአጤ ምኒልክ ወዲያ ባለጤናና ጠንካራ ሰው አልነበረም። ይኸው ደክሞ ተኝተዋል። እናንተም ጃንሆይ እንዲሆኑ እኛም ነገ እንዲንሆናለን ብላችሁ ማሰብ ይገባቸዋል። እኔማ እንግዲህ ቃሌ ይደመጣል ብዬ አይደለም፣ እግዚአብሔር የሚወደውን መናገሬ ነው እንጂ ሁሉንም ነገር ለመንገሻ በቃል ነግሬዋለሁ። እሱ ይንገርህ ብለው ለራስ ሚካኤል ጦማርን ሰደዱ። ለራስ ወሌም ሌላኛውን ጦማር አዘጋጅተው ሰደዱ። የተላከ ከእቴጌጣይቱ ብርሃን ዘኢትዮጵያ ይድረስ ከራስ ወሌ እንዴት ሰንብተሃል? አጤ ምኒልክ እንዲህ ሲሆኑ እኔን አያሳዝነኝም። አትበሳጭ፣ የሚያጎዳ ነገር አላገኘኝም። ነገሩ ጥቂት ነው። እንኳንስ ዛሬና ቀድሞውን በሕይወታቸው ሳሉ ኢየሩሳሌምን እንደምመኝ አንተም ታውቃለህ። አንተና ራስ ሚካኤል ሁለታችሁ ወንድማማቾች ብትፋቀሩልኝ የምወደው የ6ና የ12 ዓመት ልጆች ማጋባታችን እንድትፋቀሩና እንድትተማመኑ ነው። ይሁን እንጂ እነሱ ዛሬ ጎጆ ይዘው ንብረት ያደርጋሉ ብለን አይደለም። አሁንም ከመካከላቸው የገባውን ሰይጣን ክንፉ እንዲሰብር አድርጉት። አደራህን ወንድሜ በቅዱስ ሚካኤል በወዳጅህ ለሁሉም ነገር የሚያስማሙ ሰዎች የማዕዶት ሰኞ ተነስተው ይመጣሉ። ይህንን ቃል ምልክት ጨምሬ በስልክም ልኬብሃለሁ። በራስ ጉግሳ መታሰር አትዘን። በዚያ ጊዜ አንተ ያዘንክበት እንኳን መታሰር ከሞትስ አያደርሰውምን? ቀኑ ሊሰነብት እንጂ የአባት እርግማን አይቀርም። አሁንም በብረት የታሰረ መፈታቱ አይቀርምና አይክፋህ። ይህንን ከጉዳይ አትቁጠረው። እንኳን ወንድ ልጅ እኔ እንኳን ሴቲቱ በአጼ ቴዎድሮስ ታስሬ ነበር። አገራችን በኢትዮጵያ ያላችሁ የተረፋችሁ ሽማግሌዎች እናንተ ሁለታችሁ ናችሁ። ዛሬ እንሙት ነገ እንሙት እያላችሁ መተዛዘን ነው እንጂ የእናንተም መቃየም አይረባም። ፈጣሪም ሰውም ይፈርዳል። ደግሞ በዙሪያችን የከበበን ጠላት ማየት ነው ብለው ሚያዝያ 4 ቀን 902 ዓ.ም ጦማሩን ጻፉላቸው ሁለቱም ራሶች። በመጨረሻም
ተስማሙ እቴጌጣይቱ እንዲህ አይነት ሴት ነበሩ አዲስ 1879 አሁንም የተለያዩ የታሪክ ማስታወሻዎችን ወደናንተ ማድረሱን ይቀጥላል ውድ ቤተሰቦቻችን በወዳጅነት ንቀጥል በአብሮነት ንዝለቅ ታሪካችንን ያወቀን ትውልድ ተሻጋሪ ታሪክ ንስራ ይህ ነው ሀገርን ወገንን የሚያኮራ ዝግጅቱን አድምጠው አስተያየቶን ይስጡን ከልብ እናመሰግናለን ሁሉ አመክሩ ወዘሰናይ አጽንኡ ሁሉን ፈትኑ መልካሙን የሚያዙ አዲስ 1879 አዲስ 1879